Gorsha! Gorsha! مارج، the kids are acting ethnic. سلا انيميشن فيلموچ بناورا قن راسو ايبق انم نگرگن زاري عالماچن لاي تلق تصنو مفطر سلاچالونا بزوچ تنبيتانيو فيلم ايالو سلميطروت ذا سيمسنز كارتون فيلم سلا ايتوبيا ياسايوتن كبالفو يقتل بكفل 2 فيديو اطر متن بالمنگد انا گلسه مونا ملكو اقربلاچوالو ከዛ በፊት ግን ቪዲዮውን ላይክ ማድረጋችሁንና ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን አትርሱ። አሁን ወደ ቪዲዮው ልሰራችሁ እስከመጨረሻው አብራችሁን ቆዩ። አኒሜሽን ፊልሞች የጨለማው ዓለም ሰዎች በዋነኝነት ለአምሮ አጠባነትና ቁጥጥር የሚጠቀሙበት የፊልም አይነት ነው። النزيهن يأنميشن فيلموش كهزان اسكا اواكي بفكر يملكتاتشوال بيبالتكن هزاناتناتشو يمي ملكتواتشو هزانات دقمو عمرواتشو لكن دبادو منم يالتصافبت ورقتنو يميايون يمي سامون ماني يوم نگر يقبلال يه فيلم يودفيتون يمي تنبي فيلمنو تياقيوغن يودفيتون يمي تنبي فيلم لمن بأنميشن يكربال يميلونو ملسو يهن يميرر قبط مكنيات يسولج كدم بلو يا يون وينم بترقاقامي يسمعون نگر لأمرو اندي سمام ما بمادرق اندي لمدو يدرقال نگرقن لما جمراك زي وطا يالا نگر بمالكت ياسدا نگتوال لنسوم علاما زگجو مهون ايچل مالتنو سلزي نگروج كدم بلو ወደ መረጃ ማከማቻ ውስጥ ህሊናችን እንዲቀመጥ ይደረጋል። በህፃን አእምሮ ደግሞ የተቀመጠ ነገር በቀላሉ የሚረሳ አይደለም። ማለትም ያዩትን ወዲያውኑ መዝግበው ይዛሉ። ለዛም ነው አንድ ክስተት ሲፈጠር እንዳይደናገጡ ቀደም ብለው በህፃን አእምሯቸው በማሳየትና በማለማመድ ከዛ ነገሩ በሚፈጠርበት ጊዜ ቀድሞ በፊልም መልክ እውነታውን ስለተላመዱት ምንም የማይመስላቸው በዚህም ህፃናት ሲያድጉ ፈጣሪያቸውን የሚክዱ ከፈጣሪ ትዕዛዝ ውጪ አፈንጋጭ እንዲሆኑ ግብረ ሰዶምን እንዲቀበሉ እንዲሁም ደግሞ ተንኮልና ጭካኔን እያሳሳቀና እያዝናና የሚያስተምራቸው በአኒሜሽን ፊልም አማካኝነት ነው። ይህ ደግሞ በምዕራቡ ዓለም የተረጋገጠ ነው። እኛ እንደ መዝናኛ የምናያቸው ፊልሞች በውስጣቸው ብዙ ድብቅ መልእክቶችን የያዙ ናቸው። The Simpsons አኒሜሽን ፊልም ቀድሞ ከተነበዩት ክስተቶች መካከል ደግሞ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ መመረጡ፣ የእንግሊዝ ንግስት ኤልሳቤት ሞት፣ የአሜሪካው 911 አደጋና ሌሎች በርካታ ክስተቶችን መተንበይ ችለዋል። አሁን ደግሞ ስለ ኢትዮጵያ በዚህ ፊልም ላይ የተሰራውን ክስተት እንመለከታለን። ከዚህ በፊት የተሰራውን የክፍል 1 ቪዲዮ ያላያችሁት ሊንኩን የኮመንት መጀመሪያ ላይ አስቀምጥላችኋለሁ። መልሳችሁ አይ አይተናል ከሆነ ደግሞ ይህን ቪዲዮ ላይክ ማድረጋችሁን እርግጠኛ ሁኑ። እንደ አውሮፓውያኑ በ2011 በዚህ ፊልም ሲዝን 25 ኤፒሶድ 5 ላይ ቤተሰቡ ለጉብኝት ወደ ኢትዮጵያ ሲመጡ የሚታዩበት ትዕይንት እጅግ አስገራሚ ነው። ገና ሲጀምርም በህንፃው ላይ የቀድሞ የኢትዮጵያ ንጉስ የሆኑት የአጼ ኃይለ ሥላሴ ምስል ተለጥፎ ይታያል። እንዲሁም ሙሉ ከተማው በአማርኛ ቃላት በተጻፉ ጽሑፎችና ባንዲራ መጥለቅለቁ የኢትዮጵያ ባህልና ጽሑፎች ላይ ከፍተኛ ጥናት እንዳደረጉ የሚያሳብቅ ነው። ወደ ትዕይንቱ ስንመለስ ልጆቹ ስለ ተራቡ ሆቴል መፈለግ ይጀምራሉ። ከዛም አይናቸው ኃይሌ ዲሊሺየስ ኢትዮጵያን ፉድ ወደሚለው ምግብ ቤት ይዞራል። ቤቱም ባህላዊ በሆኑ ዕቃዎች ለምሳሌም እንደ ከበሮ ያሉና የተለያዩ ጌጣጌጦችን ያሟላ እንዲሁም ሜኑ ላይ የሚታዩት ምግቦች ጭምር የኢትዮጵያን ባህል የሚያሳዩ ነበር። ይህም ምናልባት በአትሌት ኃይሌ ገብረስላሴ የተጀመረው ኃይሌ ሪዞርት ወይንም
ሆቴልን ለማመልከት እንደሆነና የገቡትም እዚያ ሆቴል ሊሆን እንደሚችል አንዳንዶች ሐሳብ ያቀርባሉ። እናንተስ ምን ይመስላችኋል? ሐሳባችሁን ኮሜንት አድርጉ። ምግቡ ከቀረበ በኋላም በፊልሙ ላይ ብዙ ሰው ያላስተዋለውና ያላየው ነገር የባንዲራውን መገልበጥ ነበር። ጥያቄው ለምን የኢትዮጵያን ባንዲራ መገልበጥ አስፈለገ የሚለው ነው። የኢትዮጵያን ባንዲራ ስንገለብጠው መሃል ላይ የሚገኘው የኮከብ ምስል ፔንታግራም ወደሚባለው የሰይጣን አርማ ይቀየራል። ይህ የመንደስ ፍየል ጎት ኦፍ መንደስ ቀንዳሙ ፍየል የሰይጣን ቀንዶች የባፎሚት ራስ የባዳውያን አምላክ እንዲሁም በሌሎች ብዙ ስሞች የሚታወቀው ይህ የተገለበጠው ፔንታግራም ሰይጣንን የሚወክል ሌላኛው ምልክት ነው። ዝነኛው ፍሪሜሰን አልበርት ፓይክ ይህንን ምልክት the absolute sign of human intelligence በማለት ይገልጸዋል። የዚህ ምልክት ትርጉምና አያያዝ እንዳጠቃቀሙ የሚለያይ ቢሆንም ኢሉሚናቲዎች ግን አብዛኛውን ጊዜ ሁለቱን የማህል ጣቶች በመያዝ ቀንዶችን የሚያሳይ የእጅ ምልክት ይጠቀማሉ። ይህ ምልክት ከታላላቅ የሀገራት መሪዎች እስከ ታላላቅ የሃይማኖት አባቶች የሚጠቀሙበት ሲሆን በተለይም የሰይጣን አምላኪ ባዕዳውያን ከሌሎች መሳዮቻቸው የሰይጣን አምላኪነታቸው እውቅና ለማሳየት በኩራት ይጠቀሙበታል። ይህ ምልክት በተለያየ መልኩ የሚቀርብ ሲሆን አብዛኛውን ጊዜም እንደሚከተለው ቅርጽ ይዞ ይታያል። ውድ ቤተሰቦች እናንተስ ምን ታስባላችሁ? ሐሳባችሁን በኮሜንት ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስላል። እስከመጨረሻው ስለተመለከታችሁን ምስጋናዬ ባላችሁበት ይድረሳችሁ። በቀጣይ እንዲሰራላችሁ የምትፈልጉትን ማንኛውም ሐሳብና አስተያየት ኮሜንት ላይ ማስቀመጣችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።